በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባህሪው ሞት በመንግስቱ ሽረት የሌለበት፣ ነፋሳት ሳይነፍሱ ቀላያት ሳይፈሱ ብርሃናት ሳይመላለሱ ሐመልማላት ሳይበቅሉ ምድርና ሰማይ ሳይዘረጋ ከፍጥረት ሁሉ በፊት ራሱን ዓለም አድርጎ የነበረ ዓለምን በማይመረመር ጥበቡ የፈጠረ ትንኝንም እንኳ ሳይዘነጋ የሚመግባት ሥጋችንን ለብሶ ከውድቀት ያነሳል የሰላማችን ራስ ጌታ መድኃኔ ዓለም ኢየሱስ ክርስቶስ በልብ ታስቦ በአንደበት ተነግሮ ስለማያልቀው ቸርነቱ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ቅዱሳን መላእክት የምስጋናዋን ባህር ቀርተው ከማይጨርሱት እናቱ ከቅድስት ድንግል ማርያም ጋር የተመሰገነ ይሁን። ክቡር መጋቤ ምስጢር መምህር ምስጢረ ሥላሴ የዚህ ታላቅ ደብር ስብከተ ወንጌል ኃላፊ፣ የተከበራችሁ ሰባክያነ ወንጌል መዘምራን፣ የተከበራችሁ የቅድስት ቤተ ክርስቲያን ጌጥ የምትሆኑ ምእመናን፣ በእግዚአብሔር ሰላም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? የቸርነት ባለቤት እግዚአብሔር ክብር ምስጋና ይግባው። በመካከላችን ተገኝቶ የጎደለውን ሞልቶ የጠመመውን አቅንቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ኢትኩን ብእሴ ዘክሌ ነገሩ፣ ነገሩ ሁለት ሰው አትሁን በሚል ቃል እንማማራለን። አጠር ለማድረግ ለመያዝም እንዲመቻችሁ ሁለት ሰው አትሁን በሚል ርዕስ እንማማራለን። እስኪ በሉ ሁላችሁ፣ ሁለት ሰው አትሁን። ሁላችሁ መናገር የምትችሉ ሁሉ በሉ። ማለት ሰው መናገር የማይችልበት ብዙ ነገር አለ። አንዳንዱ ቅዱሳት መጻሕፍት እንደሚያስተምሩት የሚናገረው አቶ ዝም የሚል አለ፣ ጊዜ እስኪያልፍ ድረስ ዝም የሚል አለ፣ በትዕቢት ዝም የሚል አለ። ከየትኛው ናችሁ እናንተ? ስለዚህ ሁለት ሰው አትሁን መልስኪ፣ ሁለት ሰው አትሁን። በሶስት ነው የሚጸናው ነገር እና አንድ ጊዜ እንድገመው፣ ሁለት ሰው አትሁን በሉ። ስንት ሰው ናቸው እናንተ? አንዳንድ ነው እርግጠኛ ናችሁ? አንዳንድ ሰው ናችሁ? የትምህርታችን ርዕስ ግን ስንት አትሁን ይላል? ሁለት ሰው አይታችሁ ታውቃላችሁ? አንድ ሰው ሆኖ ሁለት ሰው አታውቁም ማለት ግን መጽሐፉ ዋሽቶ ነው እንዴ? እንደዚህ የሚለው ሁለት ሰው አትሁን ይላል። ይህንን ቃል የምታገኙት በቤተ ክርስቲያናችን መጻሕፍት ከመጻሕፍት ከቅዱሳት መጻሕፍት አንዱ በሆነው ከሊቃውንቱ በሃይማኖተ አበው ሃይማኖተ አበው ዘሰለስቱ ምዕት ምዕራፍ 18 ላይ ታገኙት ያላችሁ። ሃይማኖተ አበው የሚባል መጽሐፍ ውስጥ ነው ያለው። ምን የሚባል መጽሐፍ? ሃይማኖተ አበው 18ኛው ክፍል ላይ የምናገኘው ኃይለ ቃል። ይህንን ቃል የተናገሩት የሃይማኖት ጌቶቻችን፣ የስርዓት ጌቶቻችን፣ የስርዓት አባቶቻችን እኛን የሰፈሩን እህል በቁና ወርቅ በሚዛን እንደሚለካ ረዥም ነገር ደግሞ በክንድ ዛሬ በሜትርና በኪሎ ሜትር ሆኗል መሰል በዚህ እንደሚለካ ሁሉ ለእኛ ልክ መጠን ያበጁልን፣ ልካችን ያሳውቁን፣ የሃይማኖት የመኖሪያ ልካችን፣ የስርዓት የመኖሪያ ልካችን ያወጡልን ቅዱሳን አባቶቻችን 318ቱ ሊቃውንት ናቸው። ይህ መጽሐፍ ሃይማኖተ አበው የሚባለው መጽሐፍ አበው ያመኑትን እምነት አበጥሮ አንጠርጥሮ የሚናገር መጽሐፍ ነው። እኛ የምናምነው እኛ ያወቅነውን እኛ የተናገርነውን እኛ ያሰብነውን እኛ የፈጠርነውን አይደለም። እኛ የምናምነው አበው ያመኑትን ነው የምናምነው። አባቶቻችን ያመኑትን። እግዚአብሔር የማን አምላክ ነው ሲባል የአባቶቻችን አምላክ ነው።
የማን አምላክ ነው? የማን አምላክ ነው? የአባቶቻችን አምላክ ነው። እምናምነው አባቶቻችን እንዳመኑ ነው። አባቶቻችን እንዳመኑ ማመናችን ብዙ ጥቅም አለ። እግዚአብሔር የአባቶቻችን አምላክ ነው። እምንኖርም እነሱ ይሄ ነው ሃይማኖታችን ባሉን ልክ ነው። ነዋይ ሕሩይ ቅዱስ ጳውሎስ ወደ ሮሜ ሰዎች በጻፈው መልእክቱ ምዕራፍ 11 ላይ ቅርንጫፍን ስር ይሸከመዋል እንጂ ስር ቅርንጫፍን አይሸከመውም ይላል። ቅርንጫፍን ምን ይሸከመዋል? አቤት ስር ይሸከመዋል። ቅርንጫፍ ግን ስርን ይሸከማል? አይሸከም ማለት? አዎ ተሸካሚው ስር ነው። አባቶቻችን እኛን ይለኩናል እንጂ ለአባቶቻችን እኛ ልክ አናበጅላቸው። ለአባቶቻችን እኛ መስፈሪያ አናወጣ። ለቃል ኪዳናቸው፣ ለትምህርታቸው፣ ለጸጋቸው፣ ለቅድስናቸው እኛ ልክና መጠን አናበጅለት። እንኳን እኛ እግዚአብሔር ለቅዱሳን ልክ አላበጀላቸው። ያለ ልክ ጸጋን ሰጥቷቸዋል፣ ያለ ልክ መከራን ተቀብለዋልና ያለ ልክ የሆነ ጸጋን ሰጥቷቸዋል። አይሆኑትን ሆነውለታልና በሰው አይምሮ የማይዋጥ ምድራዊ የሆነ የልብ ትክሻ ሊሸከመው የማይችል ጸጋ ሰጥቷቸዋል። ሲሰጥም ይህ ይበቃችኋል፣ እገል የምትባለው ቅዱስ ጸጋ ይሄ ብቻ ነው፣ ይሄኛውን ማድረግ አትችልም ብሎ አልወሰነባቸውም። እስማ አኮ በመንፈስ በመስፈርት ዘይሁ እግዚአብሔር መንፈሶ። እግዚአብሔር ጸጋውን ሰፍሮ ለክቶ አይሰጥም፣ ያለ መጠን ነው የሚሰጠው እግዚአብሔር። እኛ ስር ቅርንጫፍን ይሸከማ እንደተባለ እምንኖረው አባቶቻችን በለኩት ልክ ነው። እስኪ በሉትላችሁ እምንኖረው በሉ አባቶቻችን በለኩት ልክ ነው። በምን ልክ ነው የምንኖረው? እኛ እነሱን ግን እንመዝናለን። እንዲህ ይገርማችኋል እኮ ሰው ሲጠግብ የጥጋቡ መጠን የቅዱሳንን ቃል ኪዳን መገምገም ሲጀምር ነው የሚጠግበው። እመቤታችን እንዲህ ያደረገች ታምረ ማርያም እንዲህ ያደረገች ይላል፣ በዝቷል ይላል። እንዴ ጥጋብ እኮ ነው። እገል የሚባለው ቅዱስ እንዲህ አድርገዋል፣ በደመና በረሩ። አቡነ ገብረ መንፈስ ቅዱስ በመብረቅ ተጭነው በረሩ። በዛ እግዚአብሔር በዛ ያላለውን አንተ በዛ ትላለህ? እነሱ እኛን ይለካሉ። መንፈሳዊ ሰው ሁሉን ይመረምራል። እርሱን ግን የሚመረምረው የለም። መኑ ውእቱ ዘያአምሮ ለብእሴ እግዚአብሔር፣ የእግዚአብሔርን ሰው ማን ያውቀዋል ይላል ትንቢተ ኤርምያስ ምዕራፍ 17 ላይ። የእግዚአብሔርን ሰው ማን ያውቀዋል? መመርመር የሚችላል? ራሱን የማያውቅ የሰው ልጅ ቅዱሳንን ለመመርመር ይችላል? እስኪ አንድ ትእዛዝ ልዝዛችሁ። እስኪ ሁላችሁም አይናችሁን እዩት። እስኪ የራሳችሁን አይን በራሳችሁ አይን እዩት። አያችሁት? እስኪ እናቶቻችን ልጅ ስታሳድጉ ልጆቻችሁ ሲያድጉ አይታችሁ ታውቃላችሁ? ከፍ ሲሉ አይታችኋችሁ ታውቃላችሁ? አንገቱ ምዝዝ ሲል ፊት አያስደነግጥም? አድጎን የሚገኘው እንጂ ሲያድግ ታይቶ አይታወቅም። አድጎ ቁመቱ ከፍ ብሎ ይገኛል እንጂ እንዲህ አንገቱ መዘዝ ሲል ብናየው ደንግጠን እንሮጣለን። አናውቅ። እህል እንኳን ዘርታችሁ ሲበቅል እዚያው ስር ቁጭ ብትሉ እዚያው በቃ ሲያድግ ማየት አለብኝ ብትሉ ሲበቅል ማየት በቅሎ ነው የምታዩት እንጂ ቦግ ሲል አታዩት። ራሱን የማያውቅ የሰው ልጅ ስለ ቅዱሳን ደግሞም አብዝቶ ስለ ክርስቶስ መመራመር ይችላል? እዚህ ትንቢተ ኤርምያስ ላይ ነቢዩ ኤርምያስ አንድ ጊዜ እንዲህ አለ፣ ጌታ ሆይ ደጋግ ሰዎችን ድሃ ታደርጋቸዋለህ፣ ክፉ ሰዎችን ሀብታም ታደርጋቸዋለህ፣ ለምንድን ነው ብሎ ጠየቀ። ቆይ አለና በእግር ጦር የሚሮጡ የጦር ሰራዊት አመጣበት። እስኪ ሩጥ ከነዚህ ጋር አለ። አቃተ። በራእይ ፈረስ ደግሞ የተጫኑ አመጣለት። እንዴት ነው አለው። አይ አልችልም አለ። ከእግረኛ ጋር መሮጥ ያልቻልክ
ከፈረሰኛ ጋር ለምን ትሮጣለህ? እስኪ በሉትላችሁ ከእግረኛ ጋር ወይ መሮጥ ካልቻልክ ከፈረሰኛ ጋር እንዴት ትሮጣለህ? ምን ማለት የምድሩን ነገር ሳታውቅ የሰማዩን አውቃለሁ እንዴት ትላለህ? ራስህን እንኳን ሳታውቅ ቅዱሳንን እንዴት ትመረምራለህ? እመቤታችንን እንዴት ትመረምራለህ? እግዚአብሔርን እንዴት ትመረምራለህ? ይቻላል? አይቻልም። ነፋስ አይቶም ያውቃል? አይናችሁን እንኳን ማየት አቃታችኋል? አይን የተባለ እግዚአብሔር ነው። በአይን ሌላውን ያዩበታል፣ አይንን ግን ራሱን አያዩትም። በእግዚአብሔር ሁሉን እናውቃለን፣ እግዚአብሔርን ራሱን ግን አንመረምርም። እንዲህ ነው። አባቶቻችን ለእኛ ልክ ናቸው። በአባቶቻችን ሃይማኖት ለመኖር ያውቃል። ምን ይላል ቅዱስ ቄርሎስ ዘእስክንድርያ ሃይማኖተ አበው ምዕራፍ 78 ላይ እንዲህ ይላል፣ ንህነሰ ንተሉ እምነተ አበዊነ ቅዱሳን ዘእንበለ ተወላውሎ። እኛ ግን የአባቶቻችን ሃይማኖት ያለ ጥርጥር እንከተላለን። እንዲህና እንዲያሳንን የአባቶቻችን ሃይማኖት። ለምን የአባቶቻችን ሃይማኖት እንላለን? የአባቶቻችን ሃይማኖት የምንለው ለምንድን ነው? አባቶቻችን ለምን እንላለን የሚለውን መጀመሪያ እነግራችኋለሁ። አንደኛ የአባቶቻችን ሃይማኖት የምንለው እግዚአብሔር የአባቶቻችን አምላክ ነው የምንልበት ምክንያት ምንድን ነው? እኛ አዲስ ትምህርት እንዳናመጣ፣ አዲስ እውቀት አመጣን ብለን መጠናችን እንዳናልፍ፣ እንዳንስት። እንዲያው እግዚአብሔር ሙሴ ነቢዩ ሙሴ ጌታ ሆይ እድና እስራኤልን ከባርነት አውጣ ሲለው ማላከኝ ልበል አለ። አንዳንድ ሰው አይታችሁ ታውቃላችሁ? ዝነኛ ልጅ ያለው ከሆነ የራሱን ስም ይተውና ማን ነው የሚባሉ ሲባል ሩቅ አገር ሄዶ የራሱን ስም ትቶ አታውቀውም የጀግናው የገሌ አባት እኮ ነኝ ይላል። የራሱን ስም ትቶ የጀግናው ልጁን ስም ይጠራል። ሙሴን እግዚአብሔር ሙሴ እግዚአብሔር ማላከኝ ልበለው ለፈርዖን አለ። እኔ አባቶች የአብርሃም የይስሐቅ የያዕቆብ አምላክ ነኝ። የእነዚያን የጀግኖችን የዱላ ጀግኖች አይደሉም፣ የሆድ ጀግኖች አይደሉም፣ የዘረኝነት ጀግኖች፣ የሃይማኖት ጀግኖች ስጋቸውን አሸንፈው በምግባር የተቀመሙ። አብርሃም ማለት የምግባር ቅመም ማለት ነው ይላል መጽሐፍ። አብርሃም ማለት የምግባር ቅመም። ምን የምን ቅመም? እናንተ የምን ቅመም ናችሁ? ቅመም ታውቃላችሁ? እናቶቻችን በርበሬቻችሁ፣ እርድ፣ ቁንዶ በርበሬ፣ ጤናዳም፣ ዝንጅብል፣ ጨው፣ በቃ ወዘተርፈ ይህን ያደርጋሉ አይደል? ሰው ደግሞ አሁን የምን ቅመም ነው ስትሉት የኃጢአት ቅመም። ከስድቡም ጥቂት ያመጣል፣ ከዘረኝነቱም ጥቂት አለበት፣ ከስካሩም አለበት፣ ከዝሙቱም አለበት፣ ከስርቆቱም አለበት፣ ከተሳዳቢነቱም አለበት፣ ከዱለኝነቱም አለበት። በቃ ብዙ ቅመማ ቅመም ነው፣ ተው የማይበላ ቅመማ ቅመም ማለት ነው። አብርሃም ግን የምግባር ቅመም፣ የመነኮሳትም አባት። ለምን? ሀገሩን ጥሎ ወጥቷልና። የሰማይታትም አባት። ለምን? ተሰዷልና፣ ለእግዚአብሔር ሲል በሽምግልና ዘመኑ ተገርዟልና፣ ቆስሏልና። የባለትዳሮችም አባት፣ የሃይማኖትም አባት። መምህር ሳይኖረው ፍጥረትን መምህር አድርጎ አምላኩን ያመነ አብርሃም ማለት የምግባር ቅመም ማለት ነው። ስለዚህ የአባቶቻችን አምላክ የምንለው አዲስ እግዚአብሔር የለም፣ አዲስ የሚፈጠር ሃይማኖትም የለም፣ አዲስ ትምህርትም የለም። ያው እግዚአብሔር የትናንትናው ነውና ኢየሱስ ክርስቶስ የትናንትናው ኢየሱስ ክርስቶስ ነውና እኛ ለኢየሱስ ክርስቶስ አዲስ ትምህርት የምንፈጥርለት አይደለም። አበው እንዳመኑ ለአበው እንደተገለጠ የምናምነው ኢየሱስ ክርስቶስ ዘትማልም ወይም ወክመ ውእቱ እስከ ለዓለም። ኢየሱስ ክርስቶስ ትናንትም ዛሬም እስከ ዘላለሙ ድረስ ያው ነው። እንደ አባቶቻችን እናምናለን። ሁለተኛ ደግሞ ለአባቶች እንደ አባቶቻችን የምናምነው ለምንድን ነው? እንደማን የምናምነው? ምመነን አቤት፣ እንደማን የምናምነው? እንደ አባቶቻችን የምናምነው ለምንድን ነው? እንደ አባቶቻችን ለመኖር ነው። መኃልየ መኃልይ ዘሰሎሞን ምዕራፍ አንድ ላይ እንዲህ የሚል ቃል አለ፣ ይስእመኒ በስእመተ አፉሁ
በአፉ አሳሳም ይስመኛል። እስኪ በአፉ አሳሳም በሉ። በአፉ አሳሳም ምን ይለኛል አለ? ይስመኛል። ምንድን ነው ይስመኛል? እንዲህ የሚለው እግዚአብሔርን እንዲህ የምትል የኛ ነፍስ ናት። ይሄ ሲተረጎም ምንድን ነው? ያፈቅረኒ በፍቅረ ልቡ ይትናገረኒ በነገረ ቃሉ ማለት ነው። ምን ማለት ነው? በአፉ አሳሳም ይስመኛል። ቅዱሳንን በጎበኘበት ረድኤቱ እኔንም ይጎበኘኛል። የተራቡትን ባበላበት፣ አባቶችን ባጠገበበት እጁ እኔንም ያጠግበኛል። አባቶችን በፈወሰበት ፈውሱ እኔንም ይፈውሰኛል። ምን ያሯሩጣል ፈውስ ፍለጋ ወዲያና ወዲህ? አባቶችን በፈወሰበት ፈውሱ ይፈውሰኛል። አባቶችን ያለበመ ጠቢብ ያደረገ እግዚአብሔር እኔንም ያለብመኛል፣ ጥበብ ይገልጥልኛል። ለአባቶች እሳት ያጠፋ እግዚአብሔር ለእኔም ያጠፋልኛል። አባቶችን ባህር የከፈለላቸው እግዚአብሔር ለእኔም ይከፍልልኛል። ለአባቶች ተራራ ያፈለሰ እግዚአብሔር ለእኔም ያፈልስልኛል። ለአባቶች ዘንዶ የሰነጠቀ እግዚአብሔር ለእኔም ይሰነጥቅልኛል። ለአባቶች ጨለማውን ያበራ እግዚአብሔር ለእኔም ያበራልኛል። የአባቶቻችን ሰንሰለት ያነኮተ እግዚአብሔር ለእኔም ያነኩትልኛል። አባቶችን የደገፈ ይደግፈኛል። አባቶችን ያስተማረ ያስተምረኛል። አባቶችን ያበረታ ያበረታኛል። አባቶችን የመራ ይመራኛል ብለን በዚህ እንድንጽናና እንደ አባቶቻችን የምንኖር እንደ አባቶቻችን። እስኪ አንድ ነገር ልንገራችሁ። አሁን ሰው ችግር ሲደርስበት ከአባቶቻችን የተለየ መከራም የለም፣ አባቶቻችን የተለየ እግዚአብሔርም የለም። ይህን ማወቅ ይገባል። የተለየ መከራ ለዚህ ፍጥረት ለዚህ ትውልድ አይመጣም። እንኳን የተለየ የአባቶቻችን ያህል እንኳን አያመጣም እግዚአብሔር አቅማችን ስለሚያውቅ። እና ምንድን ነው የአባቶቻችንን መከራ ቢያመጣው ኑሮ እዚህ ቆሞ የሚገኝ የለም። ቅዱስ ዮሐንስ አፈወርቅ የአፈወርቅን አውዶክሲያ እኔ ነግሬሃለሁ እረፍ በሉት አለች። ክፉ ስራ ሰርታ ገስጿት ማለት ነው። ንግስት ነው። ምን ታረገኛለች? ገስጿት ነው። የድሃ ገንዘብ ቀምታ የድሃ ገንዘብ ቀምተች ንግስት ብትሆኝም ቤተክርስቲያን አትገቢም፣ እንዳትገቢ አውግዤሻለሁ ብሏት። እንዲህ ያለ መምህር አባት፣ የድሆች አባት እና እንደዛ ሲላ እኔ ነግሬሃለሁ በሉት አለች። ምን ታረጊኛለሽ? ምን ታረገኛለች? በመጋዝ ሰነጥቀሃለሁ ትለኝ እንደሆነ ኢሳይያስ አለልኝ። አንገት ክንቆርጠሃለሁ ትለኝ እንደሆነ ዮሐንስ መጥምቅ አለልኝ። ምን ታረገኝ? እዚህ ተመልክተዋይ የአባቶቻችን ጸጋቸው መከራቸው መመኪያ ነው። መከራቸው ጭምር መመኪያ ነው። አሁን ምን ይመጣብናል? በመንኮራኩር እንፈጫቸዋለን ካሉን ቅዱስ ጊዮርጊስ አለ። አፋችሁን እንለጉማቸዋለን ከተባል ቅዱስ ፋሲለደስ አለ። በብረት ምጣድ እንቆላችኋለን ካሉ ቅዱስ መርቆሪዎስ አለ። ገደል እንወረውራችኋለን ካሉ አቡነ ተክለ ሃይማኖት አለ። ሰዓት ውስጥ እንጥላችኋለን ካሉ ነቅዱስ ቂርቆስ አለ። ምን ይመጣብናል? እንደ አባቶቻችን እንኖራለን። እንደ አባቶቻችን ለመኖር ያንቃል። እግዚአብሔር ያፈቅረኒ በፍቅረ ልቡ። እስኪ አንድ ነገር ንገራችሁ። አሁን እናንተ ዘመድ ስትስሙ ክፍለ ሀገር በእርግጥ ዛሬ በሚስም የለም፣ በትከሻው ነው የሚገጫቸው። ዛሬ ከክፍለ ሀገር ሰው ሲመጣ ልጆችን በቃ እናቶቻችን ልጆቻችሁን ትስማላችሁ። የፍቅር መግለጫ ህፃናት። አሁን አስር ልጅ ቢወልዱ እናቶቻችን አስሩን ልጅ ለመሳም አስር አፍ ያወጣሉ። የሚስሙት በዚያው አፍ አይደለም? ልጆቻቸውን ህፃናቱን እሰይ ልጅ ብለው የሚስሙት በዚያው አፍ አይደለም? ነው ብዙ አፍ እያወጡ ሌላ ልጅ ሲወልዱ ሌላ አፍ ያወጣሉ። እግዚአብሔርም ቅዱሳንን ያዳነ ያው እግዚአብሔር ነው። ትናንት ያጠገበበት እጁ አልታጠፈም። የታጠፈ ሰው ትናንት የፈወሰበት መድኃኒትነቱ አልቀረም። የቀረ ሰው ብቻ ነው። ቅዱሳንን በወደደበት ልቡ ይወደኛል። ያፈቅረኒ በፍቅረ ልቡ፣ ቅዱሳንን በተናገረበት ቃሉ የርኅራሄ ቃሉ ይናገረኛል ማለት ነው። ስለዚህ እንደ አባቶቻችን እናምናለን። አባቶቻችን እነማን ናቸው? እስኪ ሁላችሁ እንደ አባቶቻችን እነማን ናቸው በሉ። እነማን ናቸው? ይህን ነው ማወቅ ያለብን በእውነት ማለት ነው። በዚህ ዘመን እያስቸገረ ያለው ትውልድ መምህሩን እና አባቱን የማያውቅ ትውልድ ነው። ትክክለኛ መምህር ማን ነው?
እውነተኛ መምህር ማን ነው? እውነተኛ አባት ማን ነው? እነገሬ እንዲሆን እነገሬ መናፍቆ ነው እነገሬ እንደዚህ ሆኖ ማንን እንመን ይላል ሁሉም ሰው እየተነሳ። አባቶቻችን የሚባሉት የመጀመሪያዎቹ አባቶቻችን ቅዱሳን ነቢያት ናቸው። እነማን ናቸው? አቤት ቅዱሳን ነቢያት። ቅዱሳን ነቢያት ትንቢትን የተናገሩ መጽናኛ የሆነ ቃልን የተናገሩ ለሃይማኖታችን በር የከፈቱ ክርስቶስ መድኃኒዓለም እንኳን የመጣ እነሱ በከፈቱት የትንቢት በር ነው። በዚያ ባይገባ ኖሮ በበር የማይገባ ሌባ ነው እንደነገር ዘይዋ እንታንቀጽ ውስተ አጸዳ ባግዕ በበጎች በር የማይገባ በሌላ ገጽ የሚገባ እሱ ሰራቂ ወጉን ለያውቱ ሌባ ነው። በርን ይዞ የማይገባ ሰው ሌባ ነው። ነቢያት በተናገሩት ትንቢት የማይመጣ ያን የማይጠብቅ መምህር ሌባ ነው። ሌባ ስለዚህ ጌታችንን እንኳን ያመን ነው እኔ አምላክ ነኝ ስላለን ብቻ አይደለም ትንቢተ ነቢያትን ሳያዛባ ስለመጣ ነው። እግዚአብሔር ትንቢተ ነቢያትን ማናገር ያስፈለገው ለምንድን ነው? ትንቢት ሳያናግር ቢወለድስ እናት ምን ታደርጋለች? ለከተማ ሰው የምሳሌ አይመችም መሰል። ለከተማ ሰው እናት እየሰማችሁ ነው? ማንን ነው የምትሰሙት? ራሳችሁን ወደዚያ ዞራችሁ አላ እየሰማችሁ አይደለም? እየሰማችሁ ነው? እግዚአብሔር ሁላችንም ይስማል። እና እናቶቻችን በገጠር ልጅ ነው የማወጋው። እሺ በእናንተ አይመችም። እናንተ ይሄ ምሳሌ ያሁን ምሳሌ ለእናንተ አይመችም። እናንተ ወደ እናንተ ተርጉሙ። እንጨት ልቀም ተብሎ ዱር ይሰደዳል። አሁን ምን ልንለው በከተማ ልጅ ምድር መስሎች የመብራት ክፈል ብለን እንጂ አልከላተ መስሎ ይላካል። እዚያ ተልኮ ሲመጣ እንጨት ለቅሞ ሲመጣ ርቦት እንጨት ይዞ ይመጣል። በዚያ እናቱ ማጀት ትገባና እስከዚያ ድረስ ይሄን ብላል ተብሎ ጥሬ ይሰጣል። ቁራሽ ነገር ይሰጣል። እንደው እንደ ቂጣም ካለ ይሰጣል። ያንን ይሰጥና ማድቤ ማድቤት እኛ እዚያ በገጠሩ ማድቤት የለም። ቤቱም ማድቤቱም አንድ ነው። በእናንተ ሀገር ነው እንደዚህ ያለ እና ማድቤት ዝሮ ዝሮ ሁላችንም እንኖራለን አይደል? የከተማው ሰው ተጠነቀቀም ካልተጠነቀቀም ከካንሰር አልዳነ፣ ከጨጓራ ከስኳር አልዳነ። ገበሬ ደግሞ ዝም ብሎ ሲጎለጉል በዋለበት እጁ ይበላል። ምንም ፍንክቻ አላለ። በጥንቃቄ ብዛት አይደለ እና እዚያ ማድቤት ውስጥ ትገባና እናት ወጥ እስከምሰራ ድረስ ይህም ብላ ተው። ከዚያ ደግሞ የእናት ወዳያችሁት ምን ይላል? መጣው እሺ ትለዋለች። መጣው አዎ ይዤ ልመጣ ነው አይዞ። ከዚያ ደግሞ መጣው። ከዚያ አሁንም ወጡ እየፈላ ነው። አሁን ደግሞ በስሏል መጣው። ከዚያ መጨረሻ ላይ ደግሞ ይዛው እየመጣች እንኳን አላችሏት ብሎ እየመጣው ነው። ምን እያልኩ ነው? እየመጣው ነው። የርኅራኄ ምልክት ልክ እንደዚህ ልክ እንደ ፈጥሬው አይደለም፣ ቅዱሳት መጻሕፍትን የሚናገሩ ልነግራችሁ። ልክ እንደዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና ምን ይላል? መኃልየ መኃልይ ዘሰሎሞን ላይ ወልድ እሁየ መጽአ እንዘ ይቀልጽ ማእከለ አድባር፣ ልጅ ወንድሜ በተራሮች ላይ መር እያለ መጣ። እስኪ በሉ ልጅ ወንድሜ በሉ በተራሮች ላይ መር እያለ መጣ። ልጅ ወንድሜ ምን እያለ መጣ? ምን እያለ መጣ? መር እያለ። ታውቃላችሁ መር ማለት ለመድረስ ችኮላ ማለት። ማን ነው ይሄ ልጅ ወንድሜ? መኃልየ ዘሰሎሞን ምዕራፍ 3 ላይ ማን ነው በተራሮች ላይ መር እያለ የመጣ ወንድም ማን ነው? እስር ቤት ውስጥ ላለ፣ እሳት ውስጥ ላለ፣ አውሬ ለነከሰው፣ ለታሰረ፣ ራብ ላሰረው፣ ለጨለመበት፣ ለተጣለ፣ ለወደቀ ቸኩሎ የሚመጣ ማን ነው? ያ ማን ነው? ልጅ ወንድሜ የተባለ ጌታ መድኃኒዓለም ኢየሱስ ክርስቶስ። ወንድሜ የምትለው የእኛ ነፍስ ናት። ወንድማችን የምንለው ስጋችን ስለለበሰ ነው። አቡነ በሕይወቱ አምላክነ በመለኮቱ፣ በቸርነቱ አባታችን ነው፣ በአምላክነቱ ጌታችን ነው። እስኪ በቸርነቱ አባታችን በሉ። በአምላክነቱ ምንድን ነው? አምላካችን ጌታችን ነው። በቸርነቱ የእኛን ስጋ እንኳን ተዛምዶታል። አስደናቂ እኮ ነው። ልብ ብላችሁ ስሙ። ቅዱስ ዮሐንስ አፈወርቅ ምን እንደሚተዋላል ሰው እግዚአብሔር ምን እንዳደረገልህ አስተውለ ታውቃለህ ይላል ሃይማኖተ አበው። ልብ በል እስኪ። እግዚአብሔር እኮ እዚህ ህዋ ላይ ያስቀመጠ እንዳይመስልህ
ወይ ከፍ አድርጎ ደመና ላይ ወይ ከፍ አድርጎ ጠፈር ላይ ወይ ደግሞ ከፍ አድርጎ ከዚያም በላይ ሃኖስ ላይ ወይ ኤረር ላይ ወይ ራማ ላይ ወይ እዮር ላይ ወይ ሰማዩ ድር ላይ ወይ ኢየሩሳሌም ሰማዩት ላይ ወይ መንበረ መንግስት ላይ ብቻ ወስኖ የቀረ አይደለም። እግዚአብሔር ያንተን ስጋ ወስዶ በመንበሩ አስቀመጠው ይላል። በምን አስቀመጠው? እግዚአብሔር እንዴት እንደወደደን አያችሁ? በመንበሩ እስከማስቀመጥ ድረስ ማለት ነው። ለዚህ ነው ታላቁ ኢትዮጵያዊ ቄርሎስ አባታችን የእመቤታችን ወዳጅ አባ ጊዮርጊስ ኦዛፍ ቀርከተትና ሁለ ጓለማያው እምነበዩም ለመላእክት ከመላእክት ልዕልና ይልቅ የሰውን ውድቀት ለወደድክ ላንተ ምስጋና ይገባል። ከመላእክት ምን ይልቅ? ከመላእክት ልዕልና ንጽህና ቅድስና ይልቅ የሰውን ውድቀት እንዴት አድርገህ ወደድከው? ስጋውን ልትለብስ እንዴት መጣ? ምን አይቶብን ነው? ምንም አላየብን፣ ውድቀት ብቻ አየብን። ውድቀታችን ደግሞ አምላክ ሰው እንዲሆን አደረገ እና ያ በተራሮች ላይ መር እያለ መጣ የተባለው ጌታ መዳን ወንድማችን የተባለ ዘመዳችን ስጋችን እንደ አንድ ጸሐፊ ኢትዮጵያዊ ጸሐፊ በአጼ ኃይለ ሥላሴ ዘመን አንድ መጽሐፍ የጻፉ ናቸው። ምን ይላሉ? ሰማይ በላይ ሆንኩ ብሎ ምን ያኮራዋል ይላል። እዚህ ላይ በእኛ ላይ ለምን ይኮራብናል? ይህን ያህል ዘመን በበላያችን ሁሉ ኮራብን። አሁን ተጠቅሎ እግዚአብሔር ጠቅሎ እስከሚያሳልፈው ድረስ ነው ኩራቱ። እንግዲህ ግን እኮራለሁ አይበል፣ አርፎ ይቀመጥ። ለምን? ዘመዳችን በበላዩ ተቀምጧልና። ዘመዳችን ነው የተቀምጧል። ዘመዳችን ማለት ማን ነው? ጌታ መድኃኒዓለም የእኛን ስጋ ለብሶ ስጋችን በፊት ሰውና እግዚአብሔር ባዕድ ነበሩ። አሁን ተዛመድ እመቤታችን በእውነት እሷ ለፈጠረ እግዚአብሔር ክብር ምስጋና ይግባውና እሷ አዛመደችን። አሁን የእኛ ስጋ አምላክ ሆኖ አጋንንት ይረግጡት የነበረ ስጋ አጋንንትን የሚረግጥ ሆኖ በዚያ ላይ ያለ ይሄ ወንድማችን ያለ አብሮን እስከ መብላ እስከ መጠጣት ደረሰ። ይሄ ወንድሜ በተራሮች ላይ ምን እያለ መጣ ነው ያልኳችሁ? መር እያለ። ተራሮች እነማን ናቸው? ተራሮች የተባሉ ቅዱሳን ነቢያት፣ እነዚህ ተራራ ይባላሉ። ኃይልን የታጠቁ ጽጌረዳ የሚፈነድቅባቸው ፀሐይ መጀመሪያ ሲወጣ የሚያርፈው ቤት ምን ላይ ነው? ሜዳ ላይ ነው? ከተማ ላይ በርግጥ ሜዳም ተራራም የለው፣ ፎቅ ብቻ ነው ተራራው። ምንድን ነው ፀሐይ ሲወጣ መጀመሪያ የሚያርፈው ምን ላይ ነው? ተራራ ላይ ነው የሚያርፈው። ዝቅ እያለ ወደ የት ይመጣል? ወደ ሜዳ። እግዚአብሔር መድኃኔዓለም ኢየሱስ ክርስቶስ በተራሮች በእነ አብርሃም ላይ በምሳሌ በምስጢር እየታየ እያበራ በረድኤት እያበራ ወደ እኛ ወደ ሜዳዎቹ መጣ፣ ወደ ሜዳዎቹ መጣ። ለዚህ ነው ሃይማኖት እንደ ደጋ ውሃና የሃይማኖት ትምህርት እንደ ደጋ ውሃና እንደ ቆላ ውሃ ነው የሚባለው። ደጋውን ያጠጣ ውሃ መልኩን ሳይቀይር ቆላ ወርዶ ያጠጣል። ቅዱሳን ነቢያትን የጎበኘ እግዚአብሔር ትምህርት እኛንም ወርዶ ያጠጣል እና በተራሮች ላይ መር እያለ መጣ። ተራራ ላይ ሆኖ ብዙ ሀገር ይታያል አይታይም? ተራራ አይታችሁ ታውቃላችሁ? በቴሌቪዥን አለ እዚህ ተራራ እንጦጦ፣ ሌላም አለ እዚህ እግዚአብሔር አብ አለ ደግሞ ምስል ጥሩ ነው። እና ተራራ ላይ ሲወጡ ብዙ ሀገር ይታያል። በቅዱሳንም የማይታይ ምስጢር የለም። በቅዱሳን ተጠግቶ ማምላክን የማይታይ ምስጢር ምን አለ? የማይገኝ ጸጋ፣ ሰማይን እንኳን ማየት እስከምንችልበት ምስጢር፣ እግዚአብሔርን ማየት የምንችልበትን ምስጢር እንድናገኝ በጸጋቸው በእውቀታቸው በጥበባቸው በንባቸው ያጠሩናል፣ ይወለውሉናል፣ እግዚአብሔርንም ያሳዩናል። ምስጢር ይገልጣሉ ቅዱሳን። መዓዛ ይገኛል ከነሱ። በኃጢአት የከረፋው ዓለም ተራራ እንዲያው በመስከረም በመስከረም ጽጌረዳው አበባው አሸብርቆ ሲታይ ደስ ይላል። ቅዱሳንም ጸጋን ሁሉ ታጥቀው ታጥቀው በመዓዛቸው ዓለምን ይመስጣሉ። ኃጢአት ያከረፈውን ዓለም የቅዱሳን መዓዛ ያጣፍጠዋል። ሰው እኮ ሽቱ ሊረበረብ ይችላል፣ ነፍሱ ግን እጅግ ትከረፋለች። በዓለም ትልቁ የሚከረፋ ነገር እድፍ አይደለም፣ ኃጢአት ነው። ላዩ ተብለጭልጮ ውስጡ ከቁራ ይልቅ የጠቆረ በጣም ብዙ ሰው አለ። ያ የሚጠፍጠው አትረጨው፣ ነፍስ ስጋን ነው። አይንህን ልትረጨው ትችላል፣ ነፍስህን የት አግኝተህ ሽቶ ትረጫታለህ?
የነፍስ ማዛ የሚረጨው በቅዱሳን ማዛ ነው። በቅዱስ ውሃ የሚፈልቀው ከየት ነው? ከተራራ አይደለም? አይደለም? ውሃ የሚፈልቀው ከየት ነው? ተራራ ከላይ ካለ ዝቅ ብሎ አይደለም የሚፈልግ? የሚቆፈር አይደለም ነው? ማየ ህይወት ክርስቶስ የፈሰሰው የህይወት ውሃ ነው። እና ድርቅ ከጥንጫ ላይ ይገኛል። ከመናፍቃን ካልተማሩ ሰዎች የአይምሮ ድርቀት ይመጣል። የህሊና ድርቀት የደረቀው የሰው ልጅ ከልምላሜ ከጽጌ እንደ አንዳንድ ዛፍ አለ ወይ ቅጠሉ ፀሐይ አያስጠጋም ወይ ፍሬ አፍርቶ ሰው አያበላም። እንዲሁም ነው ቆሞ የሚቀር ማለት ነው። አንዳንዱም እንዲሁም ለመውጋት የሚበቅላል ለመውጋት የሚበቅል እንዲህ የሆነው እንዲህ እንዳይሆን ከጽጌ ከአበባ ከፍሬ ከማዛ እንዲበቃ የሚያደርገው ማየ ህይወት የሆነ የክርስቶስ ወንጌል ትምህርት የምንቆረቆረው ከአባቶቻችን ነው። ዝናብን ያዘሉ ደመናዎች ናቸው። እነዚህ ተራራዎች ቅዱሳን፣ በእነዚህ ተራራዎች ክርስቶስ እየዘለለ መጣ። ምንም ይሁን ምን ክርስቶስን ለማግኘት ክርስቶስ የመጣው በተራሮች ነው እና በቅዱሳን በኩል ነው። በእውነቱ በተራሮች ላይ መር እያለ መጣ ማለት ደግሞ ምን ማለት? ቅድም እናት የእናቲቱ ምሳሌ ነግራቸዋል። መጣሁ አለ። መጣሁ ለአዳም 5500 ዘመን ሲፈጸም እመጣለሁ ብሎታል። ዝም አይልም ኑሯል። 5500 ዘመን ዝም አላለም። ደግሞ ትንሽ ቆይቶ ለኖህ ደግሞ አያስችለውም። መጣሁ ደግሞ ለአብርሃም፣ አይዟችሁ ልመጣ ነው። ከዚያ ደግሞ ለይስሐቅ፣ ለያዕቆብ፣ ደግሞ ለሙሴ፣ ደግሞ ለኢሳይያስ። ከዚያ ደግሞ አልነገርኳችሁም? ይዛው እየመጣች እንኳን ምን ትላለች ነው ያልኳችሁ። እየመጣሁ ነው ትለዋለች። ተወልዶ እንኳን 6 ወር ሲቀረው ደግሞ ዮሐንስን ሂድ እየመጣ ነው ብለህ ተናገር። ደግሞ ለ6 ወር እንኳን ያለ አጽናኝ አልተዋቸውም ብሎ ይገርማል እኮ። ለ6 ወር እንኳን ያለ አጽናኝ አልተዋቸውም ብሎ መንግሥተ ሰማያት ቀርባለች በላቸው። አሁን እንግዲህ መከራችሁ የሚያበቅበት ጊዜ ደርሷል በላቸው። ሂድማ እስከዚያው እንኳን እንዳያዝኑ። አዎ የታሰረ ሰው የምትፈታበት ጊዜ ደርሷል። የምትፈታበት ጊዜ አይዞ ነገ ትፈታለህ ሲሉ ደስ ይለዋል። የታመመ ሰው አይዞ ነገ ትድናለህ ሲሉ ደስ ይለዋል። የራበው ሰው ነገ ትጠግባለህ ሲሉ ደስ ይለዋል። የተራቆተ ሰው ነገ ትለብሳለህ ሲሉ ደስ ይለዋል። ድሃ ባያገኝም ነገ ታገኛለህ ሲሉ ደስ ይለዋል። አጥተው ለነበሩት፣ ተራቁተው ለነበሩት፣ ተርበው ለነበሩት፣ ታስረው ለነበሩት አይዟችሁ የምትፈቱበት ጊዜ ደርሷል ለማለት የማዳን ችኮላው ለማዳን የሚቸኩል አምላክ ነውና መር እያለ መጣ። በከመ ይጓጉ ጽሙ ለሰቴ ማይ ከማሁ ይጓጉ ክርስቶስ ለምህረት ወለሳይል የተጠማ ሰው ውሃ ሊጠጣ እንደሚቸኩል መድኃኔዓለም ኢየሱስ ክርስቶስ ለማዳን ይቸኩላል። ለምን ይቸኩላል? ለምን ይቸኩላል? ለማዳን ቸኩሏልና መር እያለ መጣ። በእነዚህ ነቢያት ነው በወንጌል በሉ እስኪ መራይከነ ወበነቢያት ናዘዝከነ ዘለሊ ካቅረብከ እነ ስብሐት ለከ እንለዋል። በወንጌል መራህን እስከዚያው ድረስ ደግሞ በወንጌል እስከምትመራን ደግሞ ብቻቸውን አይሁኑ ብለህ በነቢያት ስታረጋጋን ቆየ። ዋናውን ምሳ እስከሚሰጡት ድረስ ልጅን በቁርስ ይዘውት እንደሚቆዩ በኦሪት አቀበተነ ኦሪት እስከትመጽ ሰናይት ይላል ቅዱስ ጳውሎስ። ኦሪት እስከምትመጣ ድረስ ወንጌል እስከምትመጣ ዋናይቱ እስከምትመጣ ያችን መቆያ ሆነብኝ። ከራት በፊት የሚባለው ምን የሚበላው ምንድን ነው? መክሰስ አይደል? አይደል? መክሰስ በሉ እስኪ። ማን ነው የምትከሱት? መቆያ ነው የሚባለው። እንደሚባለው መቆያ ነው የሚባለው። እንዲህ አድርጎ በእውነት እግዚአብሔር እኮ እንዲሁ አረቦን ዋናውን ዋጋ እቃን ሙሉ ዋጋ ከፍለው እስከሚወስዱት ድረስ ቀብድ ተሰጥተውበት እንደሚቆዩ ሁሉ ዋናይቱን ልጅነት እስከሚሰጠን ድረስ በኦሪት ሲጠብቀን ሲያጽናናን እኛ አባቶቻችን መርተው ያደረሱን
መሰረት የሆኑ የሃይማኖት በር የከፈቱልን አባቶቻችን ነቢያት ቅዱሳን አባቶቻችን ይባላሉ። በነቢያት ሃይማኖት ለመኖር ያብቃን። ምንድን ነው? እዚህ ማቴዎስ ወንጌል ምዕራፍ 10 ላይ ቁጥር 38 እስከ 42 ላይ እንዲህ የሚል ቃል አለ። አንዷን ቃል ብቻ ልንገራችሁ። ዘተወክፈ ነቢየ በስበ ነቢይ አስበ ነቢይ ይነስ እማበ እግዚአብሔር አምላክ። ነቢይን በነቢይ ስም የተቀበለ የነቢዩን ዋጋ ያገኛል። ነቢይን በምን ስም? ያፈር ሰው እንተናገሩ። ነቢይን በምን ስም? በነቢይ ስም የተቀበለ ምን ማለት ነው? ጻድቅን ዘተወክፈ ጻድቅ በስመ ጻድቅ፣ የጻድቅን በጻድቅ ስም የተቀበለ የጻድቅን ዋጋ ያገኛል ምን ማለት ነው? በእርግጥ ቅዱሳንን በቅዱሳን ስም ዝክር የዘከረ የቅዱሳንን ዋጋ አያጣም ነው አንዱ ምስጢር። ለደቀ መዛሙርቴ በደቀ መዝሙሬ ስም ቀዝቃዛ ውሃ ጠጣ እንደሚለው፣ ሁለተኛውና ደግሞ አንደ መሰረታዊ ደግሞ ትርጉም ደግሞ ምንድን ነው? ቅዱስ ሳዊሮስ ዘአንጾኪያ እንደሚተረጉመው ነቢይን በነቢይ ስም የሚባለው ነቢይ ክርስቶስን በነቢያት ሃይማኖት ያመነው ሰው። እስኪ በሉ ነቢይ ክርስቶስን በሉ በነቢያት ሃይማኖት ያመነው ሰው። በማን ሃይማኖት? ሁላችሁ በሉ በማን ሃይማኖት? ክርስቶስን በማን ሃይማኖት ነው የምናምነው? በነቢያት ሃይማኖት። ነቢያት ምን ብለው ነው ያመኑት? አምላክ ብለው ነው ያመኑት። ምን ብለው ነው ያመኑት? አቤት የአምላክና የሰው መካከል ከአምላክ የሚያንስ ከሰው ከፍ የሚል ሰውንና እግዚአብሔር የሚያገናኝ ድልድይ መካከለኛ ብለው ነው ያመኑት። ምን ብለው ነው ያመኑት? አቤት አምላክ ብለው ነው ያመኑት። ናሁ ድንግል ትጸንስ ወትወልድ ወልደ፣ ናሁ ድንግል በድንግልና ትጸንሳለች ስሙንም አማኑኤል ትለዋለች። ማን ትለዋለች? አማኑኤል። አማኑኤል ማለት እግዚአብሔር ከኛ ጋር ሆነ። ማን ከኛ ጋር ሆነ? ስለዚህ ነቢያት ክርስቶስ ምን ብለው ነው ያመኑት? አረ በሞት ይበሉ አምላክ አማላጅ ብለው ነው ያመኑት። አምላክ ብለው ጌታ ብለው ምድርና ሰማዩን የሚረግጥ መራራውን ማጣፈጥ የሚችል ማር ብለው ኢዩኤልም ይላል ትንቢተ ኢዩኤል ምዕራፍ 3 ላይ ማርያን ጸፈጽፍ ማድባር ሀሊብ ይውህዝ ማውግር፣ ከተራሮች ማር ይንጠፈጠፋል። ከተራሮች ማር ይዘግ ሲበሉ ከተራሮች በሉ ማር ምን ይላል? ይዘንባል። ከተራሮች ነቢያት ማር ክርስቶስ ዘነበ። ማር እመቤታችን ቅድስት ድንግል ማርያም መራራውን ዓለም ያጣፈጠችው ማር ከተራሮች ነቢያት ፈለቀች። አምላክ ብለው መራራውን ማጣፈት የሚችል ዘላለማዊ አምላክ ብለው የእምነታችን ራስ ብለው ምድርን የሚፈርድ የሚያድናትም ተራሮችን የሚያንቀጠቅጥ ጌታ ብለው ነው ያመኑት። በነቢያት ሃይማኖት እናምናለን። ሁለተኛ ደግሞ ምን ይላል? ጻድቅን በጻድቅ ስም ክርስቶስን ነቢይ ስንለው ከነቢያት እንዳንዱ ቆጥረን አይደል? ሁሉን አዋቂ እንደመሆኑ ነቢይ ይባላል። ነቢያትን የሾመ የነቢያት ጌታ ስለሆነ ጻድቅን እስኪ ነቢይን በነቢይ ስም የተቀበለ ማለት ምን ማለት? ካልመለሳችሁት እዚህ ላይ ማቆም ነው ማለት። ካላዛችሁት ምን ያደካክመናል? እናንተ ወደ ራታችሁ፣ እኔም ወደ ነቢይን በነቢይ ስም ምን ያለ የማንን ዋጋ ያገኘ ምን ማለት ነው? እንዴ ትርጉሙን ነግራችሁ ክርስቶስን በማን ሃይማኖት ያመነን አልኳችሁ? አቤት በነቢያት ሃይማኖት። ነቢያት ምን ብለው ነው ያመኑት? አማኑኤል ብለው አምነውታል አይደል? አማኑኤል ማለት ምን ማለት ነው? እግዚአብሔር። ስለዚህ ነቢያት ክርስቶስ ምን ብለው ነው ያመኑት? እግዚአብሔር ብለው አይደለም? ስለዚህ እኛ የምንኖረው በማን ልክ ማን በለካልን ልክ ነው ብያቸዋል። አባቶቻችን ነቢያት ክርስቶስን አምላክ፣ ወልደ አምላክ፣ ዘላለማዊ አምላክ ብለው እንዳስተማሩን እኛም የአባቶቻችን አምላክ ብለን እንቀጥላለን። ጻድቅን በጻድቅ ስም የተቀበለ ማለት ደግሞ ምን ማለት ነው? ያው ልበ ቅዱሳን ስም ዝክር የዘከረ ሻማ ያበራ ገድላቸውን ያነበበ ነው። ሁለተኛው ደግሞ አንዱ ትርጉም ቅዱስ ሳዊሮስ እንደሚለን ጻድቅን በጻድቅ ስም የተቀበለ ማለት ጻድቅ ክርስቶስን በጻድቁ በአብርሃም ሃይማኖት ያመነው ሰው
እስኪ በሉ ጻድቅ ክርስቶስን በሉ። በጻድቁ በአብርሃም ሃይማኖት ያመነው ሰው በማን ሃይማኖት ያመነው? በአብርሃም ሃይማኖት። አብርሃም ምን ብሎ ነው ያመነው? ልብ ብላችሁ ስሙ። አብርሃም አቡክሙ ተመነ ከመ ይራ እለቴ ረሂ ወተፈሳ ዮሐንስ ወንጌል ምዕራፍ 8 ቁጥር 58 ላይ አብርሃም አባታችሁ የኔን ቀን ሊያይ ተመኘ። ተመልኩ። አብርሃም አባታችሁ የኔን ቀን ምን ሊይ ምን ሊል ወደደ? ሊያይ ወደደ። አይቶም ደስ አለው። አብርሃም ጌታዬ አምላኬ ብሎ የክርስቶስን የሞቱን ቀን ተሰቅሎ የሚያድንባትን ቀን አይቷታል። አይቶም ገና ሳይደርስባት ተፈውሷል፣ ደስ ብሎታል። ህሊናውን ፈውሶ አምላኬ ጌታዬ ታርደህ ስጋ ተቆርሶ ደም ፈሶ አዳንከኝ ብሎ ገና ሳይደርስ ደስ ብሎታል። ጌታዬ አዳኝ መድኃኒቴ ብሎ አምኖበታል። ቅዱስ ቄርሎስ ይህን ሲተረጉመው አብርሃም ያያት የክርስቶስ ቀን የተሰቀለባት ቀን ናት ብሎ ተርጉሞታል። አብርሃም ያያት የክርስቶስ ቀን ማን ናት? አቤት የተሰቀለባት ቀን። ይኸውላችሁ መልኩ ሁሉ ቤተክርስቲያን ይህን የሚሰብከው እንዲያው ከዚህ እንዘበዙሃን ይባላል። ቅዳሴ ቀድሰው እናንተን አቁርበው እንደተመለሱ ካህኑ የሚለው አሁን መልኩን ሁሉ ይነቅፋሉ እንጂ አላዋቂዎች በእውነቱ። አብርሃም ተመነ ተፈስሐ ወተነበየ ምስጢረ ክርም ምስጢረ ሞት ከክርስቶስ አመበግሬ ብፁዓንህነ ዘአፈርፈርናሁዜ ንሰዋከ ለለዕለቱ ወንጠብሐከ ዝየ ወበዝደምከ ነሐጽጌጋየ ይላል። አብርሃም ተመነ ተፈስሐ ወተነበየ። አብርሃም በጉን ልጁን ሊሰዋ ሂዶ ወደ ተራራ በበጉ ፈንታ በልጁ ፈንታ በጉን ሲያርድ ለዓለም ቤዛ ሆነ የምትታረድ አማናዊ በግ አንተን አየህ። ገና ሳትወለድ አየህ። ገና ሳይደርስም ደስ አለው። ብፁዓንህነ ዘአፈርፈርናሁዜ ከአብርሃም ይልቅ እኛ ብፁዓን ነን። እንዴት እንዴት? ምክንያቱም እኛ ዛሬ ስጋህን ዕለት ዕለት እንፈትተዋለንና በዚህ በአንተ ደምን ሰውነታችን እናጥባለንና እኛ ብፁዓን ነን። እስኪ እኛ ብፁዓን ነን በሉ። እንደ ጴንጤ ደግሞ ብፁዕ ነኝ እያልክ ጸድቄ አብቅቻለሁ እንዳት። እኛ ብፁዓን ነን። ይሄ አባ ጊዮርጊስ ይህን ሲተረጉም ይላል፣ እመቤቴ እኔ ብፁዕ ነኝ፣ ብፁዕ የሆንኩ ግን በስራ አይደለም፣ ግን ልጅሽ ይላል። የሰኞ አርጋኖ ላይ ልጅሽ ሳያዩ የሚያምኑ ብፁዓን ናቸው ስላለ እኔ ደግሞ አንቺ ስትወልጂ ሳላይ ሻምኛለሁና ብፁዕ ነኝ። ምንድነኛል? ብፁዕ ያደረገን አምላክ ክብር ምስጋና ይግባው። በእውነት በስራችን አይደለም፣ በእምነታችን ግን ብፁዕ ነን። የከበርን ንዑዳን ክቡራን፣ ልብ ብላችሁ ስሙ። የሰማይ ከፍታ፣ የምድር ስፋት፣ የውቅያኖስ ጥልቀት፣ የከዋክብቱ ድምቀት፣ የፀሐይ ሙቀት፣ የጨረቃዋ ድምቀት፣ የፍጥረት ሁሉ ውበት ያ ክርስቲያንን የአንዱን የፀጉር ዘለላ ያህል ውበት የለውም። ውቦች እኮ ነን አምላክ፣ እኛ ራሳችን እያከፋን ነው እንጂ። ይሄ ነው ጻድቅ ክርስቶስን በማን ሃይማኖት ያመነው? አይ በቃ እናንተ እንደማይ ልትሆኑ ነው። እንደማይ ማለት አንዲት ገጠር ላይ ሟ ያሉና አይ ዛሬ ከተሰበከ አይባልም ትርጉም ተተረጎመ ነው የሚባለው በገጠር እና ዛሬ የተተረጎመው ትርጉም ልጆች አሉ ለልጆቻቸው እንዴት አይምሰላችሁ የዛሬው አሉ። እንዴት ተባለማ አሁን ኧረ ምኑን ይዤዋል እና ዝም ብሎ አዎ እያላችሁ ዝም ብላችሁ ኧረ ምኑን ይዤው እንዳትሆን መያዝ ይገባል። ጻድቅ ክርስቶስን በማን ሃይማኖት ያመነውን ያልኳቸው? አቤት በጻድቁ በማን ሃይማኖት? በአብርሃም ሃይማኖት፣ በጻድቁ በተክለ ሃይማኖት ሃይማኖት፣ በገብረ መንፈስ ቅዱሳን በቅዱሳን ሃይማኖት ያመነው ይድናል። ክርስቶስን ጻድቅ የምንለው ከጻድቃን ጋር እኩል አድርገነው ነው? ዝቅ አድርገነው አይደለም። ጻድቅ መባሉ እውነተኛ። እስኪ ክርስቶስ ጻድቅ ነው ወይ? አየው ክርስቶስ ጻድቅ ነው ማለት ምን ማለት እንደሆነ አዳምጥ። ክርስቶስ ጻድቅ ነው ማለት መከራንም ደስታንም ሲያመጣ እውነት ነው ማለት ነው። አይን ሲሰጥ ብቻ አይደለም፣ እውር ሲያደርግም ልክ ነው።
እግር ሲሰጥ ብቻ አለም ሲቆርጥህም ልክ ነው። ለምን እንደቆረጠህ የሚያውቅ እሱ ብቻ ነው። ገደል እንዳትወረወር ሲያድን ብቻ አለም ስትሰበርም ልክ ነው። ሲሰጥ ብቻ አለም ስትደህይም ልክ ነው። ስትፈወስ ብቻ አለም ስትታመምም ልክ ነው። ስትፈታ ብቻ አለም ስትታሰርም ልክ ነው። አሁን ሰው ልክ የሚመስለው ምኑ ደና ደና ሲመጣ ነው። ልክ የሚመስለው ሰው እንዴው ትዳር ማግባት ፈልጌ ነበር የእግዚአብሔር ፈቃድ እንዴ እንደሚታወቅ ይላል። በእርግጠኝነት ግን እግዚአብሔር የሚወዳት ሰው ማግባት ትፈልጋለህ ወይ ነው ዋናው ቁም ነገር። አሁን እንዴው አንድ እግሯ ዘል ዘል የሚል ሰው በአንድ እግሯ የምትል እኔን ነው እግዚአብሔር የፈቀደልህ ብትል እንዴት ትላለህ? ችግሩ እዚህ ላይ ነው። አያችሁ፣ እግዚአብሔር ግን እግረኛም ሲሰጥ የተቆመጠም ሲሰጥ ልክ ነው። ክርስቶስ መከራም ሲያመጣ ጸጋም ሲያመጣ ልክ ነው። መከራንም ጸጋንም ያለ አቅም አይሰጥም። እግዚአብሔር መከራንም ምንንም አይሰጥም፣ ጸጋንም አይሰጥም፣ ያለ ልክ አይሰጥም። አሁን እኔ እንደው ያለ አቅሜ በዚያ ደመና ሂድ ቢለኛውን ኩራት ያስቀምጣል። እያንዳንድሽ እዚህ ሰው መስለሽ ትጃጅ ያለሽ እኔ እኮ በደመና መርልያ ሙስገዱልኝ ነበርም። እግዚአብሔርም አውቆ ሰማዩን አርቆ ቸር ነውና ግን እንደዚህ አላደረገኝም ማለት ነው። አቅሜን ስለሚያውቅ ጸጋ እንኳን ስትለምኑት መሸከም የምትችሉበትን አቅም እንኳ ሁሉ አብሮ መለመን ይገባል። ያለ አቅም ጸጋ ከተሰጠ አዙሮ ይጥላል። ብዙ ሰዎች ያለ አቅማቸው ጀምረውት አዙሮ ጥሏቸው ሰባኪነቱን፣ ዘማሪነቱን፣ ምንኩስናውን ሁሉ ያለ አቅም ገቡበት አዙሮ ጣላቸው። አዙሮ እንዳይጥለን እግዚአብሔር ይጠብቅ። አዎ በአቅም ነው የሚሰጠው። እንዲህ ያለውን አምላክ በቅዱሳን እምነት አብርሃም አምላኬ ሊገርማል እኮና አብርሃም ጌታዬ አምላኬ እግዚአብሔር ፈጣሪ ብሎ ያመነውን ክርስቶስን አማላጄ ልጅ አብርሃም አባቱ አብርሃም ጌታዬ ያለውን ልጁ ፍጡር ማለት ይገባል። ድንቁርና ማለት ይሄ ነው። ተመልከቱ፣ አባት አምላኬ ይላል፣ ልጅ ፍጡር ይላል። ኧረ ከእንዲህ ያለ እምነት ይጠብቀን። አባታቸው አብርሃም እስራኤል የሚመኩበት አባታቸው አብርሃም ጌታዬ አምላኬ እግዚአብሔር ፈጣሪ ብሎ ክርስቶስን አምኖ እነሱ የዮሴፍ ልጅ እያሉ ሰቀሉት። አባትና ልጅ እንኳን የሚለያዩበት ዘመን ይመጣል። በእርግጥ በዚህም ዘመን ይሄ የምናምነው በቅዱሳን ሃይማኖት ነው። እንግዲህ ሌላው ቅዱሳን ሐዋርያት ናቸው። እስኪ ቅዱሳን ሐዋርያት በሉ። ቅዱሳን ምን? ቅዱሳን ሐዋርያት ናቸው። ቅዱሳን ሐዋርያት ጌታችን መድኃኒታችን ኢየሱስ ክርስቶስን ያመኑት እግዚአብሔር ብለው ነው ያመኑት። እግዚአብሔር ብለው እነሱ ባስተማሩ እነሱ በጻፉልን ወንጌል በለኩልን ልክ በሰፈሩልን መስፈሪያ ተለክተን እንኖራለን። እምንድንም በዚያው ነው። መቅለላችንም መክበዳችን የሚለካ በእነሱ ትምህርት ነው። ቅዱሳን ሐዋርያት ጌታችን መድኃኒታችን ኢየሱስ ክርስቶስን ያመኑት እግዚአብሔር ብለው ነው። ምን ብለው ነው ያመኑት? እግዚአብሔር። ማን ብለው ነው ያመኑት? እግዚአብሔር። ቅዱስ ጳውሎስ ክርስቶስን ያመነው ጌታዬ መድኃኒቴ ኢየሱስ ክርስቶስ አንድ ጊዜ እንዲህ አለ። የገላትያ ሰዎች ቅዱስ ጳውሎስን እንዲህ ብለው አመኑት። ልብ ብላችሁ ስሙ። ጳውሎስ የተላከ ከሰው ነው። እስኪ በሏት እንጂ ጳውሎስ የተላከ ከማን ነው አሉ? የሚያስተምርም ስለ ሰው ነው ብለው አመኑት። የሚያስተምር ስለማን ነው አሉ? ስለ ሰው ነው አሉ። ክርስቶስን ሰው ፍጡር ብለውት ነው ሎቱ ስባል ምን ብሎ እንደጻፈላቸው ተመልከቱ። ገላትያ ምዕራፍ አንድ ላይ እምጳውሎስ ሐዋርያ ዘይኮነ እማበሰብ ወዘይኮነ በይንተሰብ አይደቅም። ከሰው ካልተላኩ በሉ ስለ ሰውም ካልሆንኩ ከቅዱስ ከጳውሎስ ከሐዋርያው ከጳውሎስ የተላከ መልእክት በሉ እንጂ ከሐዋርያው ከማን የተላከ መልእክት? ከምን ካልሆንኩ ነው ያለ? ከሰው ከዚያ ሳ ደግሞ ምን አለ? ስለ ሰው ካልሆን የላከው ኢየሱስ ክርስቶስ ነው። ቅዱስ ጳውሎስ ሐዋርያ 10 ምዕራፍ 9 ላይ የላከው ኢየሱስ ክርስቶስ ሆኖ ሳለ ምን ይላል? እኔ የተላኩት ከሰው አይደለም ይላል። ከምን አይደለም ይላል? ስለዚህ ኢየሱስ ክርስቶስ ማን ነው ማለት ነው? እግዚአብሔር ነው ማለት ነው። እግዚአብሔር ከዛ እምታስተምር ስለ ሰው ነው። ዘይኮነ በይንተሰብ እማስተምርም ስለ ሰው አይደለም። ሲማስተምርም ስለምን አይደለም? እንግዲያሳ ሰውን ስለፈጠረ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ። ልብ ባችላችሁ ስሙ እስኪ።
ሐዋርያው ቅዱስ ያዕቆብ እንዲህ ይላል፣ ካንድ ምንጭ መራራና የሚጥመው አይቀዳም? መልስ፣ ካንድ ምንጭ ይቀዳል? ባንድ ጊዜ ይቀዳል? ካንድ ከቅዱስ ጳውሎስ ክርስቶስን ፈጣሪ ነው አማላጅ ነው የሚል ቃል ይወጣል? ይወጣል? አይወጣም። አምላኬ ጌታዬ ብሎ የላከኝም ክርስቶስ ነው፣ ክህነቴም የክርስቶስ ነው፣ እማስተምርም ስለ ክርስቶስ ነው። ክርስቶስ ደግሞ የላከኝ መልእክት የፍጡር መልእክት አይደለችም፣ የእግዚአብሔር መልእክት ናት። የማን መልእክት ነው? ኢየሱስ ክርስቶስ እግዚአብሔር። እኛ እንደ ቅዱስ ጳውሎስ፣ እኛ እንደ ቅዱሳን ሐዋርያት እናምናለን። ኢየሱስ ክርስቶስ የሐዋርያት ጌታ ስለሆነ ሐዋርያት ያስተማሩትን ትምህርት ትቶ ክርስቶስ አማላጅ ነው፣ ክርስቶስ ከአባቱ የሚያንስ ነው፣ ክርስቶስ እንዲህ ነው ብሎ ሌላ ትምህርት የሚያስተምር ቢኖር ለመማረክሙ ካላ እምዘ ማህርና ክሙ ነይነ መላክ ጥቅም ሰባይ ውጉዘ ለይኩን። እኛ ካስተማርናችሁ ውጭ የሚያስተምር ቢመጣ የሰማይ መልአክ እንኳን ቢሆን የተወገዘ ይሁን። የሰማይ ምን እንኳን ቢሆን ጳውሎስ አምላኬ ብሎ ሐዋርያ ወንጌላዊ ክርስቶስን ቀዳማዊ ቃል እግዚአብሔር ብሎ ጠርቶት፣ ቅዱስ ማቴዎስ እግዚአብሔር ብሎ ጠርቶት፣ ሐዋርያት እግዚአብሔር ብለውት፣ ቅዱስ ዮሐንስ ወልደ ነጎድጓድ እኔ አነ ውእቱ ስሩ ለእሴይ እኔ ለዳዊት ነው እንጂ የዳዊት ስርና ዘር ነኝ ይላል። የዳዊት ምንና ምንድን ነው? ስርና ዘር ነኝ። ራእየ ዮሐንስ ምዕራፍ 22 ላይ ክርጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት ለዮሐንስ ወንጌላዊ ሲነግረው ነበረ፣ እኔ የዳዊት ምኑ ነኝ አለ። እባክህ ስሩ ከዚያች ነው ስሩና ምኑ ዘር። እንዴት አይደንቅም? ስሩ ነኝ አለ። ዳዊትን የፈጠርኩት እኔ ነኝ ያለችው ዘሩ ነኝ። ኋላ ደግሞ ፈቅጄ መጥቼ ከሱ የተወለድኩ ነኝ። ስሩና ምኑ ነኝ አለ። ለዳዊት ፈጣሪ እናንተ የምትመኩበት የዳዊት ስሩ ፈጣሪው እኔ ነኝ፣ የዓለም ስሯ እኔ ነኝ። ዳክ እንደገና ደግሞ በቸርነት ከዳዊት ዘር መጥቼ የተወለድ እኔ ነኝ። ዮሐንስ ወልደ ነጎድጓድ የዳዊት ስሩ የዳዊትም ዘሩ ዳዊትን ያዳነው የዳዊት መድኃኒት ነው ብሎ አስተምረው ፍጡር ብሎ የሚያምነው ቢኖር ይሄ የተወገዘውን ብለው አባቶቻችን አስተምረውና በአባቶቻችን ሐዋርያት እምነት ለመኖር ያብቃል። አባቶቻችን ሐዋርያት ደግሞ ይውላችሁ እግዚአብሔር የአባቶቻችን አምላክ ነው ስንል አባቶቻችን በኖሩበት ኑሮ ደግሞ መኖር ይገባል። አባቶቻችን ክርስቶስን ባፍ ብቻ አልወደዱት፣ እንዲያው የሞተልን አምላክ ይበቃናል ብለው አልሄዱ። አንድ ጊዜ በጸጋው ድኛለሁ ምን ያለፋኛል አላሉ። ምንና ያለ እኔ አካሌን እየጨረስኩ በእኔ ክርስቶስ ይኖራል፣ የእኔ ጉዳይ አልቋል፣ ሥጋዬ ተፈቆ አጥንቴ ደቆ የእኔ ፈቃድ አልቋል። አሁን በእኔ የሚኖረው ክርስቶስ ነው። አካላቸውን የሥጋቸውን ፈቃድ ልብላ፣ ልረፍ፣ ልተኛ፣ ልልበስ፣ ልቀማጠል የሚለው የሥጋ ፈቃድ ሟጠው ጨርሰው በጾም በስግደት በመከራ በመጣል በገመድ መጎተት አብዝቶ በመራ በስቃይ አካላቸውን ጨርሰው ክርስቶስን በራሳቸው ላይ ያኖሩ ናቸው። ክርስቶስን በማን ላይ ያኖሩ? አዎ ገላትያ 2 ቁጥር 20 ላይ ስታዩ ሕይወተ የሰ ኃልቀት ወበሕይወተ ክርስቶስ አለኩ፣ የኔ ሕይወት አልቋል በእኔ የሚኖረው ክርስቶስ ነው ይላል። እስኪ በሉ የኔ ሕይወት አልቋል በሉ። በእኔ የሚኖረው ማን ነው? ክርስቶስ። የኔ ሕይወት አልቋል ማለት ማን? ልብላ፣ ልጠጣ፣ ልረፍ፣ ልልበስ፣ ልዝናና፣ ልቀማጠል የሚለው ፍላጎት ያልቋል። በጾም ጨርሻለሁ። አሁን የኔ ንግግሬም ኑሮዬም አረማመኔም ሁለንተናዬ የክርስቶስ ነው። ሁለንተናዬ ማን? የክርስቶስ ነው። አካልን እያከሱ እየገሰጹ እየገሰጹ እየጾሙ እየሰገዱ በመብል ዱማ የሆነውን ሰውነት በጾም እየሳሉ ክርስቶስን በአካል ላይ እንዲያድር መፍቀድ ነው የሐዋርያት ኑሮ ማለት። እንደው ዝም ብሎ መዝለል አይደለም። መዝለልስ የነፋስ ኑሮ የሰይጣን ኑሮ። ይሄ ነው የአባቶቻችን ነው። ከዚያ ቀጥሎ የቅዱሳን ሊቃውንት ለማሳጠር እስቲ ቅዱሳን ሊቃውንት በሉ። አቤት እኔ የሚገርመኝ መናፍቃኑ ማለት ነው እንደዚህ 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 ያለ ሲሎች መጽሐፍ ቅዱስ ላይ ያለ ቲግር ማለት ነው። መጽሐፍ ቅዱስ ላይ መጽሐፍ ቅዱስ ላይ ይሄ ቆይ ኦርቶዶክስ ተዋህዶ ቤተክርስቲያን መጽሐፍ ቅዱስን አሰብክም ይላል እንዴ? መጽሐፍ ቅዱስ ራሱ ልክ ለመሆኑ ማስረጃው ቤተክርስቲያን ነው።
እስኪ አንተ ያቀልካችሁ እኔ መጽሐፍ ቅዱስ ልክ አይደለም ብላችሁ ምን ማስረጃለሁ? እንዴ እግዚአብሔር ቃል አይደለም እንዴ? ይሄ እኮ እግዚአብሔር ቃል ይላል። አይ ቢሆንም በቃ ራሱ መጽሐፉን ያለ እንጂ ይሄ እግዚአብሔር ቃል አይደለም ብላችሁ ምን ማስረጃለሁ? አላምንም በቃ እኔ ብላችሁ አይበለውና እኔ መናፍቅ ሆነ ማለት ነው። መድኃኒዓለም ያርግብኝ። እንዴት ነው የምትሉት? እስኪ መጽሐፍ ቅዱስ ልክ አይደለም ብላችሁ ምን ማስረጃለሁ? ለመጽሐፍ ቅዱስ ማስረጃው ቤተክርስቲያን ናት። ለመጽሐፍ ቅዱስ ማስረጃው ማለት ቤተክርስቲያን፣ ለቤተክርስቲያን ማስረጃው ደግሞ ማለት መጽሐፍ ቅዱስ ነው። እንጂማ ባይኖር ኖሮ የፕላቶን ፍልስፍና እየመጣው ቅዱስ ነኝ ይለን ነበር። የፈላስፎች መጽሐፉም እየመጣ ቅዱስ ነኝ ይለን እንዳይለን ግን ቅዱስ መጽሐፍ የቅዱስ መጽሐፍ ይሄኛው ነው ብላ ለመጽሐፍ ቅዱስ ቅዱስነት እንኳን ምስክሩና ያስረከበችን እመቤታችን ናት። መጽሐፍ ቅዱስ መጽሐፍ ቅዱስ መጽሐፍ ቅዱስን ከጳውሎስ ቀጥታ ተገኝቶ የተረከባል፣ ከጴጥሮስ ተገኝቶ የተረከባል፣ ከክርስቶስ የዛሬ 2000 ዓመት ተገኝቶ የተረከባል። ምን አይነት ጅልነት ነው! ይሄንን ያስረከቡን ቅዱሳን አባቶቻችን ሊቃውንት ናቸው። ሲቅዱሳን አባቶቻችን ሊቃውንት ነው። አቤት! አሁን የዛሬዎቹ ምንድነን እያሉ የሚደነክሩት መጽሐፍ ቅዱስን ራሱ ከየት ነው የመጡት? ሐዋርያት ለሐዋርያውያን አበው፣ ቅዱስ ጴጥሮስ ለቀሌምንጦስ፣ ቅዱስ ዮሐንስ ለአግሮኮሮስ፣ ቅዱስ ጳውሎስ ለጢሞቴዎስ እያስረከቡ እነዚህ ደግሞ ለሊቃ ለነ አግናጤዎስ፣ ቅዱስ ጳውሎስ ደግሞ ለሌሎችም ለነ ዲዮናሲዎስ ዛርቦ አሪዮስ ፋጎስ ለነዚህ እያሉ እነና አግናጤዎስ ምጡል አንበሳ ለነ ሄሬኔዎስ፣ እነዚህ ደግሞ ለነ ቅዱስ አትናቴዎስ ለነ ቅዱስ ለነ ለእስክንድሮስ ለነ ቅዱስ ዮሐንስ አፈወርቅ ለነ ቅዱስ ቀርሎስ ለነ ቅዱስ ኤራቅሊስ ለነ ቅዱስ ኤፍሬም ለነዚህ እያለ እነሱ ደግሞ ለነ ቅዱስ አትናቴዎስ ደግሞ ለነ አቡነ ሰላማ ከሳቴ ብርሃን እነሱ ደግሞ ለቅዱስ ያሬድ እሱ ደግሞ ለተሳቱ ቅዱሳን እነሱ ደግሞ ለነ አቡነ ገብረ መንፈስ ቅዱስ ለሌሎቹም ሊቃውንት ለነ አቡነ ተክለ ሃይማኖት ለነ ቅዱስ አባ ጊዮርጊስ ዘጋስጫ እነሱ ደግሞ እንዲህ እያሉ ለሌሎቹ መምህራን ዛሬ ሊደረሰ ነው። እግዚአብሔር ከዚህ ሰንሰለት ያወጣል። የምንኖረው እንደምን ማን ነው? አቤት እንደ አባቶቻችን ሀብል ታውቃላችሁ? እስኪ ሀብል የሚያውቅ ሀብል አታውቁም? ታውቃላችሁ? እጃችሁን አታውጡ፣ በቃ ችግር የለም። ቢያንስ አንገታችሁ ላይ አስራችኋል። ሀብል የሚባለው የተያያዘ ብረት ነው። መሀል ላይ አንዷ ተቆርጣ ከወጣችሁ ምን ይባላል? ቆራጣ ብረት ይባላል። ሀብል ይባላል? እንደ ተቆርጣ አንዲቱ ቀለበት ከወጣችሁ አይባልም። የተያያዘ መሆን አለበት። አንድ መምህር ነኝ የሚል አንድ ሰባኪ ነኝ የሚል አንድ አባት ነኝ የሚል በኦርቶዶክስ የሚሆን እኖራለሁ የሚል ትክክለኛ የሃይማኖት መምህር ነኝ የሚለው መለኪያው በአባቶቹ ትርጓሜና ስርዓት ልክ መኖሩ ነው። በአባቶቹ ምን መኖር ነው? ምእመናን፣ በአባቶቹ ትርጓሜ፣ በአባቶቹ ስርዓት መኖሩ ነው። በነ ቅዱስ ቄርሎስ በእነዚህ ሁሉ አንድ ሰው ደርሶ የደነከረውን ሁሉ አትቀበሉ ገርሰት እነዚህ ደርሶ አንድ ሰው ክደስ ያመጣ ይህን ሊቃውንቱ አላሉትም ብለው ስርዓትም እነሱ እንደሰሩ በእነሱ እምነት ሂደን እነሱ ከገቡበት ለመግባት ያብቃል። እንደዚህ ከሆነ ሁለት ሰው አትሆን ማለት ምን ማለት ነው? ለማሳጠር እንዳይመሽብን ይችን ትርጓሚዋን ነግሬያችሁ ልጨርስ። ሰለስቱ ምዕት ደግሞ በ318 ናቸው። በ325 ዓመተ ምህረት ጉባኤ ሰርተው መናፍቁን አሬዎስን ለይተው ሃይማኖታችሁ ይህ ነው፣ ስርዓታችሁ ይህ ነው፣ መኖሪያችሁ ይህ ነው፣ አረማመዳችሁ ይህ ነው፣ አለባበሳችሁ ይህ ነው፣ የምንኩስናችሁ ስርዓት ይህ ነው፣ የጋብቻችሁ ስርዓት ይህ ነው፣ የሃይማኖት ትርጓሜ ይህ ነው፣ የምንቀበላቸው ቅዱሳት መጻሕፍት እነዚህ ናቸው ብለው የነገሩ ሃይማኖትን ያወረሱ እነዚህ ናቸው 318 ሊቃውንት። እዚህ በሰለስቱ ምዕት የሃይማኖት አበው ክፍል ላይ እስኪ የፎቶ አልበም ያለውት ነው። የፎቶ አልበም አውጡ። አንድ ይችን እንኳን ታዘዙኝ፣ አዛኝን ታዘዙኝ እንጂ አውጡ፣ በደንብ አውጡ። አረ አውጡ፣ እንደ አፈርሰውን አውጡ። እግዚአብሔር ያቸዋል፣ እንዳቷችሁ ቀልድ የለ። እሺ፣ እግዚአብሔር ይስጥልኝ። አሁን ሰው ፎቶ ገዳም ሂዶ ፎቶ ሲቆርብ ፎቶ ተክሊል ሲፈጸም ፎቶ ሲሞት ስም ነው ፎቶ የማይነሳ ፎቶ ፎቶ ምን ልታደርገው? በመንግስተ ሰማያት ማስረጃ ይሆን መሰለ? አይሆንም እኮ። አይ በቃ ገዳማት ሄድና ፎቶ ሰብስቦ እዚህ አይ የኛው በቃ አየው በጣም አንተ በቃ ብዙ ገዳም ታውቃለህ ማለት ነው ሲሉ፣ አይ እንደውም እኮ እዚያኛው አልበም ላይ ብታየው በጣም ብዙ ገዳማት ነው የዞርኩት እኔ። ውዳሴ ከንቱ ማለት ነው። ለፎቶ የሚወጣውን ብር መድኃኒዓለም ያውቀዋል። ሃይማኖተ አበው የሚባል መጽሐፍ እስኪ ያለ
አላችሁ? አንድ ምን ይል እስኪ እንደላችሁ እጃችሁ ነው። እሺ እግዚአብሔር እንዲኖረን ይፍቀድልን። አሜን። የአባቶቻችሁን መጻፍ እወቁት። ማንንም እኮ ከመንደር እየገነፈለ እየመጣ ተሳስተታለች ቤተክርስቲያን እንዲህ ነው እምነታችን አይልብንም እኮ ነበር ብናውቅ ነው። ብታውቁ መጻፍትን ብታ እንዳለ መታደል ሆኖ ግን ድራማ ስንመለከት ሲመለከት ይሄ ህዝብ እንቅልፍ አይመጣ መጻፍ ሲያነብ ግን እንዲያውም አሁን በዚህ ዘመን መጻፍ ማንበብ የእንቅልፍ ማምጫ ዘዴ ሆነ። መጻፍ ሲያነብ እንቅልፍ ይዞችልት እንዲህ እንዳለ በቃ እንዲህ እንትን ታውቃላችሁ ይሄ አንዳንድ ትንንሽ ቴሌቪዥኖች ነበር ድሮ እንደው ዘመድ ቤት ሲሄድ ማውቃቸው እንዲህ ሚወጣ ምናምን የሚባል እና እነሱ ሲዲ ካሴት ሲያስገቡባቸው በጣም ብዙ ጊዜ ሲጫወቱ ከዋሉ በኋላ ፕሌይ ስላቸው ኖ ዲስክ ይላል። እዛ እንደገና ሲሏቸው ኖ ዲስክ ይላል። ከዛ ሲሏቸው ኖ ዲስክ ሙቅ ያለው ማለት ነው። አሁን ሰው ህሊናው በኃጢያት ስለሞቀ አስገባ ሲሉት ኖ ዲስክ ይላል። ሲሉት ኖ ዲስክ ኖ ዲስክ በቃ እንዴት ነው ይገባው? ኃጢያት ሞላ ሙቅ ያለው በቃ ደብዝዤ ቴሌቪዥኑን ቢያላ አቀማቶኛል ጥቂት ልብረዳል። ኃጢያት ሞላውና ጽድቅ ቤት ይገባው ተቃጠለ ባህለት ዘራጥያታችን ያውጣል። አሜን። ሃይማኖት አበው እንዴ ሃይማኖታችንን አረጥሮ የሚናገር የሊቃውንት መጻፍ በእውነት መያዝ የምትችሉ ሰዎች ሳንቲም መያዝ መግዛት የምትችሉ እንኳን እንድትገዙ በዚያው ማሳሰቢያ እየሰጠው ነው። የሌላችሁ ግን መጨነቅ አይገባም። እግዚአብሔር በአባቶቻችን እምነት ያኖረ። አሜን። ሁለት ሰው አትሁን ማለት ምን ማለት ነው? እንግዲህ ሃይማኖታችንን ሰርተው ስራት ነው። ሁለት ሰው አትሁን ማለት ያንንም እንደናንተ ነኝ ያንንም እንደናንተ ነኝ የምትላቱን ይችን በላውላችሁ ያንንም እንደናንተ ነኝ ወይ ያንንም እንደናንተ ነኝ የምትል አትሁን። ምን የምትላቱን ያንንም እንደናንተ ነኝ ያንንም እንደናንተ ነኝ ያኛውን ስታገኝ እኔ እኮ እንደናንተ ነው ማምነው የምትል እዚህም ስትመጣ እንደናንተ ነው ማምነው የምትል ከፕሮቴስታንት አዳራሽ ሲገቡ ፕሮቴስታንት ይሆናል ከኛ ሲመጡ ደግሞ ኦርቶዶክስ ነኝ ይላል። ኢየሱስ አማላጄ ብለው ይዘምሩ ይዘፍኑ አይደለም ይዘፍኑ ይናገሩና እንዴት እንዲያልክ እንዴት እንዲያልሽ ሲባሉ ደግሞ ምን ይላል ዛሬም ኦርቶዶክስ ነኝ ይላል። አረተው ጎበዝ ሁለት ሰው ሆን ይችላል። ስንት ሰው አትሁን ያልኳችሁ ሁለት ሰው አትሁን። አሪዮስን ስታገኘው ከአሪዮስ ጋር አትናቲዮስን ስሰማ ከአትናቲዮስ ጋር አይቻልም። የሉተር ልጅ ሆኖ ኤፍሬምን መጥቀስ እንዴት ይቻላል? እንዴት ይቻል ይችላል? የሰይጣንን ልጅ ሆኖ የክርስቶስን መጥቀስ እንዴት ይቻላል? ከመናፍቃኑ ከኛም እየቀላቀልክ የምትኑር አትሁን። አሁን ሰው አልሰማችሁትም? የመናፍቃን ጴንጤ የመናፍቃን መዝሙር ብንሰማ ምን ችግር አለው? አሁን እኮ ተበርዘን እኮ ነው በእውነቱ። እንደው እግዚአብሔር ይስጥልኝ ሲባል እንኳን አሁን ይዘው አሜን ይላል መፈክር ይመስል ይሄ ከመናፍቃኑ በቴሌቪዥን ወረሰው አሜን ነው የሚባል። ከመናፍቃኑ ሰርጎ እየገባብን መናፍቅም እመቤታችን ጥለ ደግሞ እንደገና ደግሞ እመቤታችን የምታከብረው እመቤታችን አልወዳትም እያልክ እየሰደብ ምን አረገች እናንተ? ለጨለመው ዓለም ብርሃን ክርስቶስን አውጥታ ምስራቅ በሆነች ለተራበው ዓለም የዘላለም ህብስት ወልዳ ባጠገበች ለደከመው ዓለም ምርኩዝ በሆነች ለውሩ ዓለም አይን ሆና አምላኩን ባሳየች ምን አረገቻችሁ? የሚያረጉትን ነው እናንተ አይደለም። እሺ እነዚህ እመቤታችንን እንጥላለን ይላል። መልሰው ደግሞ እመቤታችንን የምታከብረው የኦርቶዶክስ ልጅ ነኝ ይላል። ስለሷ ሲነገር ያንገሸግሻቸዋል ያርገፈግፋቸዋል ይመራቸዋል። መልሰው ግን ኦርቶዶክስ ነኝ ይላል። በኦርቶዶክስ ስርዓት አይኖሩም። በኦርቶዶክስ ስርዓት ህጓን አይወዱም ጾምን አይወዱም ግን ኦርቶዶክስ ነኝ ይላል። እንደው እኮ አይጣን ነው ጎበዝ አይጣን። ሁለት ሰው አትሁን። ስንት ሰው አትሁን? አቤት ሁለት ሰው። መናፍቅም አማኝም መሆን አይቻልም። ወይ ለይቶ መውጣት ወይ እዚሁ አስተካክሎ መቀጠል። ሁሉ አማረሽን ገቢ አታውጧት አይደል የሚባለው? ያንንም ያትንም ስትል ባዝና እንዳትቀር። ከዚያም መዚያም ሳይሆን ባዝነው የቀሩ ብዙዎች አሉ። ያንዱን ካንዱ እየቀላቀሉ ይሄ ነው። ሁለት ሰው አትሁን። ክርስቶስን ሁለት አድርገህ የምታምን አትሁን።
እስኪ በሉ ክርስቶስን በሉ። ክርስቶስን ሁለት አርገህ የምታመናቱን ስንት አርገህ የምታመናቱን ሁለት አርገህ ፍጡርና ፈጣሪ አማላጅም ጌታም ነው እምትል ጌታ ኢየሱስ ይላል። መልሶ ደግሞ አማላጅ ይላል ክርስቶስ አማኑኤል በሉ። አማኑኤል ማን አማኑኤል ዛሬ አማኑኤል ነው አይደል? አማኑኤል ማለት ምን ማለት ነው? እግዚአብሔር ከኛ ጋር ሆነ። ሌላው ደግሞ ምን ማለት አማኑኤል ማለት አንድ ባህሪ አንድ ጌታ ማለት። እስኪ አንድ ባህሪ ይበሉ። አንድ ምን አንድ ባህሪ በስጋው ያማልዳል በመለኮቱ አያማልድም የማይባል የማይከፈል የማይነጠል አንድ ጌታ አንድ አምላክ አንድ ስልጣን ያለ አንድ ማለት እሳ ስጋውና መለኮቱ የማይነጠል ከአባቱ ጋር በክብር አንድ የሆነ በአምላክነት አንድ የሆነ ዘላለማዊ ጌታ እሱ። ስንት ጌታ አለ? ስማ እስራኤል አህዱ ውእቱ እግዚአብሔር አምላክከ ኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ እስራኤል ሆይ ስማ እግዚአብሔር አምላክህ አንድ ነው። አምላክ ስንት ነው? አንድ። ስንት ነው? አንድ። መፍረድ፣ መግደል፣ ማዳን፣ ህይወት መስጠት፣ መፈወስ፣ ትንሣኤ መስጠት፣ የዘላለም ህይወት የማን ነው? የእግዚአብሔር ነው። የማን ነው? እግዚአብሔር ደግሞ ማን ነው? ኢየሱስ ክርስቶስ እግዚአብሔር አይደለም እንዴ? ስለዚህ መካከለኛ ነው እንዴ ነው ያልክ አትቀባጥር። ክርስቶስን ሁለት አታደርገው፣ አንድ ባህሪ ነው። ይሄኛው ስጋው ነው። ለሰርግ የተጠራ ማን ነው? ወደ ቃና ዘገሊላ ሰርግ የተጠራ ማን ነው? መለኮት ነው እንዳትለኝ፣ መለኮት ሰርግ ይጠራል እንዴ? ስጋ ነው እንዳትለኝ፣ ስጋ ውሃን ወይን ያደርጋል እንዴ? እንግዲያሳ ማን ነው? አንድ ባህሪ ኢየሱስ ክርስቶስ። እስኪ ስንት ባህሪ? አንድ ባህሪ። አቤት የተሰቀለው ማን ነው? መለኮት ነው እንዳትለኝ፣ መለኮት ይቸነከራል እንዴ? ስጋ ነው እንዳትለኝ፣ የስጋ የፍጡር ስጋ ብቻ ተሰቀለ እንዳትለኝ፣ የፍጡር ደም ቢጠጡት ይመራል እንጂ አያድንም። እንግዲያውሳ ተሰቅሎ ያዳነን ማን ነው ብትሉ፣ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የሆነ አንድ ባህሪ ኢየሱስ ክርስቶስ። ስንት ባህሪ? አቤት እግዚአብሔር በባህሪ ስንት ነው? አቤት መማር የእግዚአብሔር ባህሪ ነው። መማር የማን ባህሪ ነው? አዋሃደ ምሕረት ይላል ቅዱስ ጳውሎስ። የምሕረት አባቷ ማን ነው? እግዚአብሔር ነው። እግዚአብሔር ባህሪው ስንት ነው? መማር የማን ባህሪ ነው? አብ ከማረ ማን ማረ ማለት ነው? ወልድ ማረ ማለት አይደለም እንዴ? ወልድ ማረ መንፈስ ቅዱስ ማረ ማለት ነው። ስለዚህ አብን ምሕረት የሚቀበል ወልድን ምሕረት የሚያቀር አታድርግ። አንድ ባህሪ ነው። ክርስቶስን ወዲያና ወዲህ ፍጡር ፈጣሪ አዋቂ ያለዋቂ ታናሽ ታላቅ እያል አትክፈለው። እሱን እከፍላለሁ ብለህ አንተ ተከፍለህ እንዳትቀር። አንድ ባህሪ በሚለው በቅዱስ ቄርሎስ በአባቶቻችን ሃይማኖት ለመጽናት ያብቃል። ስንት ሰው አትሁን? ሁለት ሰው አትሁን። ሁለተኛ ሁለት ሰው አትሁን ማለት ማለዳ እውነት ማታ ውሸት የምትናገር አትሁን። ማለዳ እውነት ማታ ምንድን? አቤት ከክርስቶስ ፍቅር የሚለየን ማነው? ይላል መከራ ችግር ስቃይ ወይስ መራቆት ነው አላችሁ። አይ ደግሞ ዝናብ ሲጥል መቅረት ይሄ ነው። ሁለት ሰው ማለት ሁለት ሰው መከራ ችግር ሲቀይ ነበር። ኃይሌ እግዚአብሔር ነው፣ ማዳን የእግዚአብሔር ጥበብ የእግዚአብሔር አልክ አይደል? እዚህ ስትወጣ ደግሞ ቦክስ መነቅነቅ። ሁለት ሰው እዚሁ የአስካትን ማንነት ይዛቲት ቤተ ክርስቲያን ሌላ ሰው፣ ከቤት ሌላ ሰው፣ መኪና ውስጥ ሌላ ሰው አትሁን። ስትበላ ሌላ ሰው፣ ስትራብ ሌላ ሰው አትሁን። ስንት ሰው አትሁን? አቤት ከዳሪ ሌላ ሰው፣ ለሚስት ሌላ ሰው፣ ለባሎቻችሁ ሌላ ሰው፣ ለሌሎች ደግሞ ሌላ ሰው አትሁኑ። ስንት ሰው መሆን ይገባል? አንድ ሰው። ዘፋኝም ዘማሪም አትሁን፣ ምንም ምንም አትሁን። ታቢ ተናገር ፈራቸዋል። አቤት ዘፋኝም ምንም አትሁን፣ ዘማሪም አትሁን። ሁለቱ አንድ ላይ አይሄዱም። በመዝሙር እያመካኘ አትዝፈን። ሁለቱ አንድ ላይ አይሄዱም። የለየለት መሆን ይገባል። አሁን እንዲህ ያለውን እንዲህ ብንል ይገባል። ምን ችግር አለ? አሁን ሰው እጁን እጣቱን እሳት እየበላው አረበላ ሲባል ምን ችግር አለ ይባላል። እየበላው ይበላል እንጂ ችግሩ ምን ችግር አለው እያልክ እየቀላቀልክ ለይቶልህ እንዲሁ በእውነትም አምላክን
የቅዱስ ያሬድ ማህሌት ልብ መስጥቶስ ምድርና ሰማይን አንድ የሚያደርግ እኮ ያንን በሰማበት ጉሮሮ። አሁን ደግሞ ይገርመኛል፣ እዚህ መኪና ውስጥ ሰይድ አንዳንድ ጊዜ እንደው በዚች እንደው ወደ ከተማ ወደ ሌላ ወደ ጉባኤ ለጉባኤ ስመጣ መኪና ውስጥ መኪኖቹ 12 11 ሰዓት አካባቢ መዝሙር ይከፍታሉ። አንድ ሰዓት ተኩል ደግሞ ድልቅ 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 ያደርጉት። ስንት ሰዓት ነው ያርባት? ሞባይሎቻቸው ሁለት አይደሉም? መዝሙርም ዘፈንም። ቤተክርስቲያን ስትመጡ ማልዳ መዝሙር፣ ስትመለሱ ከቤተክርስቲያን ዘፈን። ስንት ሰዓት ነው ያርባችሁ? ሁለት ሰዓት ትሁን። ዘማውም ተክሌ ወዳጅም አትሁን፣ ክርስቲያንም አረማዊም አትሁን። በክርስቲያንነት መስቀል ያለ በአረማዊነት የማትጾም የአረማውያንን ግብር የቀላቀልክ አትሁን። ጠንቋይም አማኝም አትሁን። ጠንቋይ ደግሞ ይሆናል አንዳንድ ሰው እንዲህ ያለ ቦታ እንዲህ ያለው ክፍል የሚናገሩ አባት ተነስተዋልና ይላል። ዝሞ አሁን እዚህ መጥቶ እንደ በዚህ ላይ አንዱ መጥቶ በስመ አብ ሲል አንድ ሶስት ሰው ብሎ ቢያፍቀው የምድር ጊዜ ያልወረደ ብሎ እኔን ጥሎ መሮጡ ነው ወደዚያ ማለት ነው። ጥንቆላንም የምትወዱ ሃይማኖትንም የምትወዱ አቱ ከቃሉ ጋር ናችሁ። ትምህርቴን ጨርሻለሁ። ለእኛ መዳን የስላሴ ስም ያንሳል፣ ልጎርጊስ የእመቤታችን ስም ያንሳል፣ የቅዱሳን ስም ያንሳል። ጠንቋይ ለጠንቋይ ታዲያ ምን ያዞራል? ስለዚህ ጠንቋይም ቤት የምትሮጥ እዚህም የምታምን አትሁን። ሌባና መጽዋች አትሁን። እስኪ በሉ ሌባና መጽዋች አትሁን። አንዳንድ ቸው ሲነግዱ ምን ሲሉ 10 ሺህ ብር ይሰርቁና 5 ሺህ ብር ላሁ ይሰጣል። እንዲህ ያለ ወጥተ ወርደ ከደከምክበት ከላብህ ከወዝህ እግዚአብሔርን አክብረው። ከምን የምናከብረው? አዎ መጽዋችም ሌባ አትሁን። በመጽዋት እያመካኘ አትስረቅ፣ አታጭበርብ። ድሃ ከምንሆን ሀብታሙኝ ቤተክርስቲያን ብሰራ ገዳማትን ብረዳ እንዲህ ባደርግ እያል በጽድቅ እያመካኘ አትስረቅ፣ አትስረቅ። ስንት ሰው አትሁን። አንድ ለመሆን ያብቃን እግዚአብሔር ይስጥልን።